ሰላም እንዴት ናችሁ? ጌች ነኝ ከኢትዮ ኮምፒውተር ስኩል የዩቲዩብ ቻናል። ቻናላችን የቴክኖሎጂ ቪዲዮዎች የሚለቀቁበት የዩቲዩብ ቻናል ነው። ከነኚህም መካከል ቪዲዮ ኤዲቲንግ፣ አፍተር ኢፌክት፣ ሞሽን ግራፊክስ የምንሰራበት እናም የተለያዩ ፕሮግራሚንግ ላንጉዌጆችን አጫጭር የቴክኖሎጂ ቪዲዮዎችና የተለያዩ ሶፍትዌሮችን አፕሊኬሽኖችን የምናስተዋውቅበት የዩቲዩብ ቻናል ነው። ቻናላችንን ሰብስክራይብ በማድረግ በተጨማሪም ከጎን ያለችዋን የደውል ምልክት በመንካት ቪዲዮ በምንለቅበት ጊዜ ወደናንተ ይደርሳችኋል ማለት ነው። በቀጣይ ጊዜያቶች ከሰኞ እስከ እሁድ ፕሮግራሞችን ወደናንተ እናደርሳለን ማለት ነው። ሰኞ ፕሪሚየም ፕሮ፣ ማክሰኞ አጫጭር የቴክኖሎጂ ቪዲዮዎችና ሶፍትዌሮችን አፕሊኬሽኖችን የምናስተዋውቅበት፣ ሮብ አፍተር ኢፌክት ሞሽን ግራፊክስ የምንሰራበት፣ ሐሙስ በድጋሚ ሁለተኛ ክፍል ፕሪሚየም ፕሮ ቪዲዮ ኤዲቲንግ የምንሰራበት፣ አርብ አጫጭር የቴክኖሎጂ ቪዲዮዎችና ሶፍትዌሮችን አፕሊኬሽኖችን የምንማርበት፣ ቅዳሜ ሞሽን ግራፊክስ አፍተር ኢፌክት በድጋሚ የምናይበት፣ እሁድ ሃኪንግ ኤንድ ሴኩሪቲ። ሰባቱንም ቀን እነኚህን ፕሮግራሞች ወደናንተ እናደርሳለን። ስለዚህ ማክሰኞና ሐሙስ ፕሪሚየም ፕሮ እናያለን፣ ሮብና ቅዳሜ ደግሞ አፍተር ኢፌክት እናያለን። ይሄ ማለት ሁለቱም ተከታታይ ትምህርቶች ስለሚሆኑ ረዘም ያለ ጊዜ ስለሚወስድ በአጭሩ ቶሎ እነኚህን ትምህርቶች ወደናንተ አድርሰን የምንጨርስ ይሆናል ማለት ነው። ፕሪሚየም ፕሮ በሳምንት 2 ጊዜ እናቀርባለን። አፍተር ኢፌክትም በሳምንት 2 ጊዜ። አጫጭር የቴክኖሎጂ ቪዲዮዎችና ሶፍትዌሮችን አፕሊኬሽኖችን የምናስተዋውቅበት ደግሞ በሳምንት 2 ቀን ማክሰኞና አርብ የምናይ ይሆናል። በመጨረሻም ሃኪንግ ኤንድ ሴኩሪቲ፣ ይሄን ትምህርት ደግሞ እሁድ ቀን እናያለን። በሃኪንግ እና ሴኩሪቲ ቀናችንን ዩቲዩብ ቻናላችንን ሃክ እንዳይደረግ ፌስቡክ አካውንታችን፣ ኢንስታግራም፣ ትዊተር የመሳሰሉ ሶሻል ሚዲያዎችን ኮምፒውተራችን፣ ስልካችን ሃክ እንዳይደረግ ጥንቃቄ እንዴት ማድረግ እንዳለብንና እንዴት አድርገው ሃክ እንደሚያደርጉም በእነኚህ ቀናቶች የምናይ ይሆናል። ቻናላችንን እየተከታተላችሁ ስላለ እናመሰግናለን። ሰብስክራይብ በማድረግ እነኚህን ቪዲዮዎች በቀጣይ ጊዜያቶች መከታተል ይችላሉ። አብራችሁን ስላለ እናመሰግናለን።